ጤና ይስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት በኮባ የተዘጋጀ ምርጥ የድፎ ዳቦ ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን የድፎ ዳቦውን ለማዘጋጀት የሚያስፈልገን አንድ ከግማሽ ኩባያ ለብ ያለ ውሃ አንድ ሾርባ ማንኪያ እርሾ አንድ ሻይ ማንኪያ ጨው አንድ ሾርባ ማንኪያ ስኳር 4 ኩባያ የዳቦ ዱቄት ዘይት ጥቁር አዝሙድና ኮባ ናቸው በመናቦካበት ዕቃ ላይ ለብ ያለውን ውሃ ስኳሩን እርሾውን ጨውንና ዘይቱን እናስገባና ኩፍ እስኪል ድረስ በላስቲክ ወይም በንጹህ ጨርቅ ሸፍነን እናስቀምጠዋለን ዘይቱን እንደየፍላጎታችን ነው የምናደርገው ትንሽ ዘይት ብቻ ማድረግ እንችላለን ወይም በዛ ማድረግ እንችላለን ዘይታችንን እንደየምርጫችን ነው የምናደርገው ውሃውም ካነሰን በመናቦካበት ሰዓት ለብ ያለ ውሃ እየተጠቀምን ማብካት እንችላለን አሁን ደግሞ ያዘጋጀውትን ጥቁር አዝሙድ ዱቄቱ ላይ አደርግና አዋህዳቸዋለሁ እንደዚህ ያዋሃድን በዱቄት ውስጥ አየር ስናስገባ ዳቦን ፍርፍር ማለት ባህሪ ይኖረዋል እርሾ ቆንጆ ሆኖ ኩፍ ብሏል አሁን ዱቄቱን አስገባና አቦካዋለሁ ሊጡን ላደርግበት ያዘጋጀሁት ዕቃ ላይ አንድ ሾርባ ማንኪያ የሚያህል ዘይት አድርጌያለሁ ሊጡን በደንብ ካስተካከልን በኋላ በላስቲክ ወይም በንጹህ ጨርቅ ሸፍነን ኩፍ እስኪል እንጠብቀዋለን ሊጡ በአንድ ሰዓት ውስጥ እንደዚህ ቃው ሙልት አርጎ ኩፍ ብሏል በመጋገርበት ዕቃ ላይ ከስር ኮባውን አደርጋለሁ መጀመሪያ ከዛ ሊጡን አደርግና አስተካክለዋለሁ እሳታችንን ከመለኮሳችን በፊት ሊጡ ወደ ላይ ኩፍ እስኪል ድረስ መጠበቅ አለብን ሊጡ ኩፍ ብሎ ቃው ሙልት ካደረገልን በኋላ ኦቨናችንን 350 ወይም 180 እናደርግና ከ45 እስከ 50 ደቂቃ ባለው ውስጥ እናበስለዋለን በ50 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል ዳቦ ከላይም ከታችም ቆንጆ ሆኖ ብስል ብሏል
ዳቦዬ በደንብ አልቀዘቀዘም። እናንተ ግን በምትቆርሱበት ሰዓት በደንብ ማቀዝቀዝ አለባችሁ። ዳቦን እንደምትመለከቱት ቆንጆና ፍርፍር ያለ ሆኗል። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።